ውድና የተከበራችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሰላም ስፖርት ቡድን አስተባባሪነት ስለ ስብዕና ባንድ መክረን፣ ስለ ፍትህ ባንድ አብረን ከስኬት ለበቃ ነው የብላቴና ዋንጫ ክብረ በዓል እንኳን በሰላም አደረሳችሁ ይላል አዘጋጅ ኮሚቴው። አስራ ሁለት ዓመታትን የአልጋ ቁራኛ ለሆነው ለብላቴናው መሐመድ ቤተሰቦች እርዳታ በተዘጋጀው በዚህ ልዩ የብላቴናው ዋንጫ ላይ አሻራችሁን የጣላችሁ፣ መልካም ምኞታችሁን የገለጻችሁ፣ በጸሎት ያገዛችሁና አሁንም አብራችሁን እስከ መጨረሻው ለዚህ ብላቴና ፍትህ ለማሰጠት አብራችሁን ደፋ ቀና ለምትሉ ሁሉ ላቅ ያለ ክብርና ምስጋናን ያቀርባል። በመሆኑም ይህ ልዩ የብላቴና ዋንጫ ጨዋታ ባንጋፋው የሰላም ስፖርት ቡድንና በሀበሻ ስፖርት ቡድን መካከል የፊታችን ጁማ አፕሪል 27 ከአሱር ሶላት በኋላ በ11 ሰዓት ወይም በ5 ሰዓት ፒኤም በጠሪቅ መሊክ ሱገሽ ሻጢ ጀርባ በሚገኘው ሻጢ ሜዳ ላይ ይካሄዳል። ይህን ታሪካዊ የሆነ ጊዜ የብላቴናው አጋር የሆናችሁ ወገኖቻችን ሁሉ ተገኝታችሁ አብረን እናሳለፍ ሲል በታላቅ አክብሮት አዘጋጅ ኮሚቴው ይጋብዛል። ከስፖርት ውድድሩ በላቀ ከፍታ ስብዕና ገዝፎ የሚያሸንፍበትን ውድድር ተሳታፊ ይሁኑ። ፍትህ ለብላቴናው መሐመድ። የብላቴና ዋንጫ አዘጋጅና አስተባባሪ ኮሚቴ፣ የሰላም ወንድማማቾች ስፖርት ቡድን። ሰላም ሰላም።